Unit 7 yaz rendinge kvill the Ethiopian region and the Horn of Africa up to 5029. አሁን የኢትዮጵያን ታሪክ ዩኒት 7 ላይ የሚያየው ማለት ነው። ዩኒት 5 ላይ የዘመነ መሳፍንትን ዩኒት 5ን አልቀደሁትም፣ ቀደዋል። ዩኒት 5 ላይ የዘመነ መሳፍንት እንዴ ዛጉዌ ዳይናስቲ ሲወድቅ ነው ያበቃው። አሁን ደግሞ ዛጉዌ ዳይናስቲ ካበቃ በኋላ የቀጠለውን ታሪክ ነው ማለት ነው የምናየው ዩኒት 7 ላይ። ዛጉዌ ዳይናስቲ በሴንተሩን ሮሃ ወይም ላሊበላ ላይ አድርጎ ይኖር ያስተዳድረው የነበረ ኢትዮጵያ አገው ህዝቦች ነበሩ። ነገር ግን በኢትዮጵያውያን በአማራና በተለይ በትግሬ ዘንድ እንደ እነዚህ ሰዎች እንደ ኢሌጂትሜት ይታዩ ነበር። ቢኮዝ ኦፍ የሰለሞን ዘር ጋር ምንም ግንኙነት የላቸውም ወይም የሰለሞንን ዘር አያስቀጥሉም ተብሎ ስለሚታሰብ ማለት ነው። ስለዚህ እና ይኩኑ አምላክ ምናምን እንትን አስነሷቸው ማለት ነው። በእንትን ኢንተርናልም ኤክስተርናልም ኦፖዚሽን አጋጥሟቸው ነው ዛጉዌዎች ከስልጣን የወጡት። እና ኢንተርናል ችግራቸው እርስ በርስ ሲሆን፣ ኤክስተርናል ችግራቸው ደግሞ ሁልጊዜ እኛ ስናይ ኤክስተርናል ችግር ከኦቨርሲ ወይም አብሮድ ነው የሚመስልን፣ ነገር ግን እዛው ሀገር ውስጥ ራሱ ከዛጉዌ ውጭ የሆኑትን የሚያደርጉባቸውን ተጽዕኖ ኤክስተርናል ተጽዕኖ ብለን እናየዋለን። እሱም የአማራና የትግራይ ተጽዕኖ እንዳልኳችሁ ከዛ። ስለዚህ የአማራ በተለይ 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 የአማራ ተጽዕኖ ይኩኖ አምላክ ከዛ መጣ ና ይትባረክን የመጨረሻውን የዛጉዌን መሪ ዲፊት አድርጎ ይኩኖ አምላክ ነገሰ ና እኔም እንደረስ ይህ ስለዚህ ምን ብሎ አሰበ? ሪስቶሬሽን ኦፍ ሰለሞኒክ ዳይናስቲ እኔ የሰለሞን ዘር ማስቀጥለኝ ምናምን ብሎ እንትኑን ጀመረ ማለት ነው። ስራውን ጀመረ ማ ይኩኖ አምላክ። ከዛ በስንት ዓመተ ምህረት የት እንትን አለ ከተባለ ቱጌል ተጎለት የሚባል ቦታ ላይ ሴንተሩን አድርጎ ይኩኖ አምላክ ማስተዳደሩን ጀመረ እና በይኩኖ አምላክ ጊዜ ይኩኖ አምላክ በሁሉም ነገር በእርግጥ ስኬታማ ነበር። በፖለቲካል፣ በኢኮኖሚ፣ በሚሊታሪ እና በሶስት ነገሮች ነው ምክንያቱ ስኬታማ የሆነበት ምክንያት። የመጀመሪያው ምክንያት ሂ ሞኖፖሊስ ፕሮፊታብል ትሬድ ሩት ኦፍ ከዘይላን ማለት ነው። ዘይላን በሱ ስር ነበረች ማለት እንዴት ነው? ከዘይላ ሙሉ ለሙሉ በሁለቱም ነው የሚጠቀሙት፣ በሙስሊሞቹም በክርስቲያኖቹም። ሞኖፖሊዝ ያደረጋት የለም አንድም ከሙስሊሞች ጋር የሚያጣላን እሱ ነው ሞኖፖሊዝ ለማድረግ። ግን የንግዱን ከዛ ከቀይ ባህር እስከ ገልፎ ፌደን የነበረውን የንግድ እንትን ሞኖፖላይዝ አድርጎት ነበረ። ሁለተኛ ደግሞ ከክርስቲያን መርቸንቶች ከሁሉም ጋር ፍሬንድ ሪሌሽንሽፕ ነበረው፣ ኢፌክቲቭ የሆነ አርሚ ነበረው። ስለዚህ ለዛ ነው ማለት ነው እንትና ይኩኖ አምላክ ስኬታማ የሆነው። ነገር ግን ይኩኖ አምላክ ከሞተ በኋላ በ1285 ሞተ። በ1270 አባረሩ። 15 ዓመት ነገሰ ና በ1285 ሲሞት ኢንተርናሊ በጣም ብጥብጥ ተፈጠረ፣ ለሰክሴሽን ፓወር ሰክሴሽን ማለት ነው። ስለዚህ ምንድነው መፍትሄ? የዛን ሰዓት ላይ ሄደው አምባ ጊሸን የሚባል የሆነ እንደ ማማ ከፈል የሆነ እስር ቤት ነገር ማለት ነው። ሮያል ፋሚሊዎች ወንድ ሮያል ፋሚሊዎች የሚታሰሩበት ቦታ ና ስለዚህ እዛ ስቴ እንዲቆዩ ተደረገ። እዛ ታሰሩ ና ጀስት የነበረውን ፕሮብሌም ተጋባ። እንደውም የማትሪክ ጥያቄ ያለ ዛጉዌ ኪንግደም ካበቃ በኋላ የመጣው አሪፍ ና ጥሩ ነገር የሆነ ይኩኖ አምላክ ያመጣው ጥሩ ነገር ከሚባሉት ውስጥ አንዱ አምባጊሽን ስታብሊሽ መሆኗ ነው። እና አምባጊሽን ጀስት ለፓወር ሰክሴሽን ብልጥጥ ካለ እነሱ ኮምፒት የሚያደርጉት እስር ቤት ውስጥ ይገባሉ ማለት ነው። ከዛ ቀጥሎ እሺ ብቻ ክርስቲያን ሃይላንድ ኪንግደም ግዛቷ ቴሪቶሪ ሊሚቷን ስናይ አሪፍ የነበረበት ነበር። ለምሳሌ ይኩኖ አምላክ ከሁሉም ሰፍቶ ነው ማለት በይኩኖ አምላክ ይህን ጊዜ ግዛቷ ሰፍቶ ነው። ለምን ከተባለ ፍሬንድ ሪሌሽንሽፕ ዊዝ ደ ኔትወርክ ፒፕል አጠገቡ ካሉ ኢንዲፔንደንት ፒፕሎች ጋር ከሙስሊም ስልጣኖቶች፣ ከፈላሻ፣ ከአገው፣ ከጎጃም፣ ከደሞት ከተለያዩ እንትኖች ጋር ከተለያዩ ነገሮች ጋር አሪፍ ሪ ሁለተኛ ምክንያት ደግሞ የእሱ ልጅ የሆነው ወይም ደግሞ የእሱ ልጅ ሳይሆን የእሱ ተኪ የእሱ የልጅ ልጅ የሆነው አምደ ጽዮን ደ ሞስት ኤክስፓንሽኒስት ኪንግ ነበር። በጣም ግዛት ያሰፋ ነበር። አምደ ጽዮን በኢትዮጵያን በሁሉ ገንዘብ ድል የሰጣት መሪ ነው። እንጃ ከነ ሚኒሊክ እኩል መታየት ያለበት ብዬ የማስበው ግዛት በማስፋት አንደኛ ነው። በጣም የኢትዮጵያን
ግዛት የክርስቲያን ኪንግደምን ግዛት አስፍቶ አስፍቶ ሁሉንም ሙስሊሞች ምናምን ገባር አድርጎ እነ ይፋት ምናምን እነ ይፋትንም አሸንፎ ምናምን ነው እንትን ያለው ማለት ነው። እና አምደ ጽዮን አንደኛ በሙስሊሞች መቼ መጥተው በአምደ ጽዮን ጊዜ አሸንፈውን አያውቁም። ሁለተኛ ግዛት በማስፋት በሁሉም ነገር ምርጥ የሆነ ሰው ነው አምደ ጽዮን። እና ከ1314 እስከ 1344 የመራ ሰው ነው። የይኩኖ አምላክ የልጅ ልጅ ማለት ነው። እና በእነዚህ ምክንያቶች ማን ማንን ያዘ? ሙስሊም ሱልጣኔቶች ከፋ፣ ወላይታ፣ ዳሞት፣ ጎጃም እነዚህን ሁሉ ትሪቢዩታሪ ወይም ደግሞ አስገብሯቸዋል ማለት ነው እነዚህን ሀገራቶች ሁሉ። ነገር ግን ምንድነው ዋናው ሀሳብ እንደ ኢትዮጵያነት አንድ ኢትዮጵያ የሆኑት በሚኒሊክ ጊዜ ነው። ነገር ግን ለክርስቲያን ኪንግደም እንደ ትሪቢዩታሪ ገባሮች የሆኑት ግን በአምደ ጽዮን ጊዜ ነው። እነ ከፋ፣ ወላይታ ምናምን፣ ዳሞት ምናምን ማለት ነው። ኢኮኖሚያቸውን ስንመለከት ኢትዮጵያውያን በዛን ጊዜ አግሪካልቸር ነው የታወቀ ነው። ፊውዳልም ነበረ። ፊውዳል ሲስተምም የተጀመረበት ሰሞን ነበረ። ንግድም ሰፕሊመንተሪ ኢኮኖሚ ነው። ንግድ በምን ከተባለ በዘይላ ትሬዳቸው ጎልድ፣ ስሌቭ ምናምን ምናምን። ዋና ትሬድ እንትኑ ሶርሱ ከየት ነው? ከሳውዝ ዌስት አፍሪካ ነው። ከነከፋ ምናምን ሰው ወርቁም፣ ጎልዱም፣ እንትኑም፣ ቡና፣ ስሌቭ ምናምን ዋና ዋና መገኘው እዛ አይደለ? ስለዚህ እዛ አካባቢ ነው ማለት ነው ትሬድ ሩታቸው የነ የኢትዮጵያውያኖች የዛን ጊዜ እና በዚህም ብቻ አልበቃትም። ኢትዮጵያን ክርስቲያን ኪንግደም በዛን ጊዜ እስከ ምን ድረስ ሰፍታለች ከተባለ እስከ ሸዋ፣ ጎጃም ምናምን አካባቢ ድረስ ኢትዮጵያን ኦርቶዶክስ ቸርች ሰፍታለች ማለት ነው የዛን ጊዜ ጀምሮ እና አዲስ አዲስ የሚይዛቸውን ንጉሱ አዳዲስ የሚይዛቸውን ከተሞች ምንድን ነው የሚያደርጋቸው? ወይ የድሮ መሪያቸው ልክ እንደ ሚኒሊክ ምናምን እንደነ ቴድሮስ እዛው ድሮ ይመሩት የነበሩት እዛው ይቆያሉ፣ ወይም ደግሞ አይነሱም ከስልጣን፣ ወይንም ደግሞ አዲስ ቦታዎች ከሆኑ አዲስ መሪ የሚመጣበት ቦታ አለ። በሁለቱም ሳይድ ብቻ ይደረግ ነበረ። እና የኢትዮጵያ ፊውዳል ሲስተም አለ ብለን ነበር። እና ፊውዳል ሲስተሙ እንዴት ነው ከተባለ በርስት ጉልት ምናምን በሚባለው ሲስተም ማለት ነው። የእያንዳንዱን ዴፊኒሽን ለመመልከት ጉልት ኢስ ራይት ኦፍ ስቴት ባይ ቱ ሃቭ ቱካ እንዴት ነው ትሪቢዩታሪ ማድረግ እንድንችል ወይም ደግሞ ትሪቢዩታሪ ግብር እንድንሰበስብ የሚሰጠን መብቱ ጉልት እንለዋለን። ነገር ግን ርስት ከሆነ ግን መሬቷ ነች። ስተላንድ ትሪቢዩታሪ የምንቀበልባት መሬት ዛት ፓስ ፍሮም አወር ዲሴንደንት ወይም ከልጅ ልጁ ከቤተሰብ ከፋሚሊ የመጣ መሬት እየተላለፈ ለልጅ ልጅ የሚሄደው መሬቱ ርስት እንለዋለን። ጉልቱ ደግሞ ራይት ነው፣ መብት ነው ቱ ኮሌክት ትሪቢዩታሪ ማለት ነው። ባለጉልት ደግሞ ኦነር ኦፍ ደ ላንድ ወይም ደግሞ ኦነር ኦፍ ደ ጉልት ማለት እንችላለን። በቃ ያ ጉልቱ የጉልቱ መብት ያለው መሬቱ ያለው እንደዚህ የሚያደርግ ሰውዬው እንትን ግብር ይቀበላቸው ነበር። ግብሩ በጥራጥሬ በማር በቅቤ ምናምን አይነት በጨው እና በከብት ምናምን ግብሩን ይቀበል ነበር ማለት ነው። ኢንተርምስ ኦፍ ሳት የአካባቢው ዋና እንደ አካባቢው አስተዳደር ያደርገዋል። አንዴ እንደ አካባቢው ዳኛም ይሆናል ቺፍ ጀጅ ይሆናል ለአካባቢው ምናምን አርሚ ይመራል ምናምን እና እንት ባለጉልቱ ይህን ያክል ስልጣን ነበረው ማለት ነው። በዛ ሰሞን የድሮ ክርስቲያን ኪንግደም ኢትዮጵያ ምንድን ያላት ስንል ማለት ነው ዋና ቋሚ የሆነ ካፒታል ከተማ የላትም ነበር። ካፒታል ከተማ ሞባይል ካፒታል ነበር እዛም እዛም የሚለው እንደውም አንዴ ነው ረጅም አመት 14 አመት ቆየ ከተባለ የዘራ ያዕቆብ ነው ደብረ ብርሃን ላይ ካፒታሉን አድርጎ የቆየው። እዛም እያለ ነው ዘርዓ ያዕቆብ ጻድቃኔ ማርያምን ያሰራው ማለት ነው። እና ከ1434 እስከ 1468 የነገሰው ዘርዓ ያዕቆብ እና ትንሽ ቆየ እንኳ የሚባለው ካፒታል ቆየ የሚባለው ካፒታል እዛ ነው። ሌሎቹ ግን እንዳለ ቋሚ ካፒታል አልነበ ሁልጊዜም ለምንድን ነው ሽፍት የሚያደርጉት ቋሚ ካፒታል የሌላቸው? ምክንያቱ ምንድን ነው ካለ በሶስት ምክንያት ነው። የመጀመሪያው ሰፕላይ ኦፍ ለሰፕላይ ኦፍ አርሚ ስለሚያጥራቸው፣ ሁለተኛ ደግሞ ሮ ማቴሪያል ፋየርውድ ምናምን ለሰፕላይ ሲሉ ወይም ደግሞ የዚህ ላክ ስላለ ከአንድ ቦታ ወደ አንድ ቦታ፣ ሶስተኛ ደግሞ ሪቮልት ብጥብጥ ምናምን ሲነሳ እሱን ኮንትሮል ለማድረግ ካፒታል ከተማቸው አንድ ቦታ አይሆንም ማለት ነው። ሽፍት ያደርጋል። ለምሳሌ ዋና ካፒታል ሆኖ ከተማ ሆኖ ያገለገሉ ሀገራቶች ስንመለከት ሀይቅ የሚባል ሀይቅ ነው። ሀይቅ ባልቲ ሀይቅ ሀይቅ ነው።
የሀይቁ ስም ሀይቅ ነው ማለት ነው። ሀይቅ ሀይቅ ነው የሚባል በወሎ ውስጥ ያለው መንዝ ቅድም ያልነው በህይኩ ነው አምላክ ጊዜ የነበረችው አታጎለት፣ ቡልጋ፣ የረር፣ ዝቋላ ምናምን አካባቢዎች ዋና ካፒታል ሆነው አገልግለዋል ማለት ነው። አጠቃላይ ደግሞ የሙስሊሞችን እዛው ክርስቲያን ኪንግደም ውስጥ የነበሩትን አጠቃላይ ሙስሊሞቹ እንዴት ነበሩ የሚለውን ታሪክ ስንመለከት ሙስሊሞቹ እንዴት ነው ኢመርጅ ያደረጉት? በአንደኛ በንግድ ነው ዋና ሆርን አፍሪካ አካባቢ። እንዴት ግን ዘልቀው ክርስቲያን ኪንግደም ውስጥ ፔኔትሬት አላደረጉም፣ ቢኮዝ ኦፍ ክርስቲያን ኢዝ ስትሮንግ ኪንግደም ስለነበራት ማለት ነው። በተጨማሪ የት ነው ስቴ ያደረጉት? እዛው ቴሪቶሪው አካባቢ እንትን ጫፍ ጫፍ አካባቢ እንደዚህ ዙሪያውን ነው እንጂ ወደ ውስጥ ወደ ማለት ብዙ ጣልቃ አልገቡም ነበር። ወደ ሀረር ወደ ቀይ ባህር ወደ ምናምን እንደዚህ ዳር ዳር ኮስታል አካባቢ ምናምን እንደዛ ቢዩ ኖሮ ነው እና ሆርን አፍሪካ ላይ በፒስፉል እንደገቡ ይታወቃል። እስላም ወደ ሆርን አፍሪካ ግን የገባችበት በሁለት ደሴቶች ነው። እሱም በዳህላክ አይላንድ እና በዘይላ። በዳህላክ አይላንድ እንዴት ገባች ከተባለ በዳህላክ አይላንድ የገባችው በ702 ዓ.ም እንዴት አዎ፣ በቃ ዳህላክ አይላንድን ተጠቅማ በሬድ አድርጋ ገብታለች። ሁለተኛ ደግሞ በፖርት ኦፍ ዘይላ እንዴት ገባች ከተባለ ፖርት ኦፍ ዘይላ የት ውስጥ የት ላይ ነው የሚገኘው? ገልፍ ኦፍ ኤደን ላይ ነው የሚገኘው ፖርት ኦፍ ዘይላ እና እዛ በዛ ነው ወደ ውስጥ የመግባት ቻንሱ ያገኘችው ማለት ነው። እና ስለዚህ ወዴት ወዴት ግን ዘልቃለች በዘይላ ከተባለ ወደ ምስራቅ ሸዋ፣ ወደዛ ያለው ወደ ሸዋ፣ ወደ ወሎ፣ ወደ ባሌ፣ ወደ አርሲ ገብታለች። እነዚህ ዋና ክርስቲያን ኪንግደም ውስጥ ስለማይጠቀለሉ ማለት ነው። ሲሪየስ ኦፍ ሙስሊም ኮሚኒቲ ዘይላ ውስጥ እሺ እሺ አሁን እያንዳንዱ ሙስሊሞች ማለት ነው እዛ አካባቢ ዳርዳር አካባቢ ሲሰፍሩ እስከ ሱልጣኔታቸው ነው የሚሰፍሩት። ማለት ሱልጣኔት ይፈጥራሉ። ስለዚህ ሱልጣኔታቸው ለምሳሌ ሸዋ የሚባል አለ፣ ደ ኦልደስት እና ደ ፈርስት ማለት ነው። በጣም የድሮ ሱልጣኔት ሸዋ ነው። ከዛ ዳህላክ ሱልጣኔት አለ፣ ኢፋት ሱልጣኔት አለ፣ ሱልጣኔት ኦፍ ሀዲያ አለ፣ ከዛ አዳል አለ። አዳል ማለት ኢፋት ከፈረሰ በኋላ ሪመንት ኦፍ ኢፋቶች የፈጠሩት ማለት ነው አዳል። እሱን ከጨረስን በኋላ ደግሞ ኦሞቲክ ስቴቶች ላይ እንገባለን። ኦሞቲክ ስቴት ዳማት፣ ከፋ፣ ወላይታን እናይ ና የክርስቲያን ኪንግደምን አጠቃላይ ሁኔታ ከሙስሊም ጋር ያለውን ነገር አይተን ዩኒቱ ያልቃል ማለት ነው። ስለዚህ አሁን ሸዋን ስንመለከት በኦልደስት ነው። በማን የተመሰረተችው? በማክ ይዙሚት ማግዙማይት በሚባለው ዳይናስቲ በ897 ነው የተመሰረተችው። እና እነዚህም የአረብ ዲሴንደንቶች ናቸው። ደቡብ አረብ አካባቢ ያሉ ዲሴንደንት ወይም ደግሞ የዘርዘር የልጅ ምናምን ነገሮች ናቸው የመሰረታቸው። እና ከዳሙት ከኪንግደም ኦፍ ዳሙት ጋር ባድ ሪሌሽንሽፕ የነበረው ወይ በምርጫ ነገር ቢመጣ ትሩ የሆነው ስለ ሸዋ ምናምን ከተባለ ከዳሙት ጋር ባድ የሆነ ሪሌሽንሽፕ ነበራት። ሱልጣኔት ኦፍ ኢፋት ደግሞ ዋና ጠላቱ ዘ ሜን ኢነሚ ዋና የሸዋ ጠላት ከተባለ ሱልጣኔት ኦፍ ኢፋት ነው። እዛው ሙስሊም ሙስሊም ሆነው ማለት ነው። እና ሸዋም ለመፍረሱና ለመውደቁ ያፈረሰው ማነው ደግሞ ኢፋት ነው ማለት ነው። በስንት ዓመተ ምህረት? በ1280 ዓ.ም ሙሉ ለሙሉ በኢፋት ሱልጣኔቶች ሸዋ ዲፊትድ ሆናለች። ሁለተኛው ዳላክን የሚባለውን ስናይ ዳላክ በ702 ዓ.ም ነው ይሄ እዚህ አካባቢ ላይ ሴትል ያደረጉት እነ ሱልጣኔታቸውን የመሰረቱት። ነገር ግን ማለት ስቴ ያደረጉት ሴትል ያደረጉት በ702 ዓ.ም ሲሆን ነገር ግን ኢመርጅ ያደረጉት በአስረኛው ሴንቸሪ አካባቢ ነው ማለት ነው። ኢኮኖሚያቸው በንግድና በፓይሬሲ የተመሰረተ ነበረ። እንዴት ነው እና ዳህላክ አይላንዶች ኢንዲፔንደንት ናቸው። በክርስቲያን ኪንግደም፣ በማምሉክ፣ በግብጽ፣ በየም፣ በክርስቲያን በብዙ እንትኖች ኢንፍሉዌንስ ይደረግ ነበር። ዊች ሚንስ ሁሉም ለእነሱ ለመውረር ይፈልግ ነበር። ኢንዲፔንደንስነታቸው ቻሌንጅ ይሆን ነበር። ነገር ግን እንደሆነ አልቀረም። ኦቶማን ተርክሽ በ16ኛው ሴንቸሪ ሙሉ ለሙሉ ተቆጣጥራቸዋለች ማለት ነው ዳህላክ አይላንድን።
እሺ ዳላክ ምክንያቱም የት አካባቢ ስለነበረ ኤርትራ አካባቢ ስለነበረ ኤርትራ ደግሞ በኦቶማን ተርክሽም ተይዛ ነበር ወይም ደግሞ የሀገሪቷ ባንዳዎች እነ ስማቸው ጠፋብኝ ብቻ አው ባንዳዎች ናቸው ለኦቶማን ተርክሽ በገንዘብ ነበር ይሸጡላት ምጽዋን ማለት ነው ስለዚህ እዛ አካባቢ ስለነበረ ምጽዋን እዛ አካባቢ ከያዘች ዳላክንም የማትይዘበት ምንም ምክንያት የለም። ኢፋት 13ኛው ሴንቸሪ የተመሰረተ ነው። በኋላ መጥቶ እኮ ነው። ለዚም ቀድሞ መጥቶ እንኳን እንትን ቢል ከሸዋ ጋር ቢጠለ በኋላ 13ኛው ሴንቸሪ አካባቢ መጥቶ ነው ሸዋን ሙሉ ለሙሉ ያወደማት ማለት ነው። እና ደግሞ ሸዋ ፕላቲዩ የሸዋ ከፍተኛ ምድሮች አካባቢ ወደ ሸዋ ከፍተኛ ምድሮች ወደ ምስራቅ ከሸዋ ወደ ምስራቅ ከሸዋ ምስራቃዊ ክፍል የሚገኝ ቦታ ላይ ነው የተመሰረተው ኢፋት ማለት ነው። እና ዋና የመሰረቱት ሙስሊም ፋሚሊዎቹ ዋላስማ ይባላሉ። ዋላስማ ዳነስቲ ዋላስማ ይባላሉ። ሰውየው ደግሞ ኡማር ዋላስማ ይባላል። ደ ፈርስት ሱልጣኔት ነው በዛ ኡማር ዋላስማ ማለት ነው። ሸዋ እንደያዘ ታወርተናል። ዜላን ለመያዝ ሞኖፖላይዝ ዜላ ትሬድ እና ዜላን ሙሉ ለሙሉ እንደ መቆጣጠር አይነት ነገር ነበራቸው። ዋና ኃይለኛ የሆነው ሱልጣኔት በኢፋት ጊዜ ሳብረዲን ነበረ እና ሳብረዲንም ሙሉ ለሙሉ ተሸንፏል። በማ በአምደ ጽዮን እና ዋና ጠንካራ የሚባለው በኢፋት ሳብረዲን ነበር ማለት ነው። ሱልጣኔቱ ፋዲጋን ስንመለከት የመጀመሪያው በአምደ ጽዮን ጊዜ ነው የተጠቀሰችው። መቼ ኢመርጅ እንደሆነች አይታወቅም። እና ዋና አንደኛ ገባሪ ነበረች አንደኛዋ ገባር ነበረች። እሺ ኢኮኖሚያቸው የሀይድያዎች ዋና ሚክስድ ፋርሚንግ ላይ የተመሰረተ ነበረ እና ዋና የመሪያቸው ታይትል ጋራድ ይባላል። ጋራድ ማለት የሀይድያዎች የንጉሱ ታይትል ማለት ነው። እና በክርስቲያኖች ከእነሱ ጋር ለመቅረብ ፒስፉል ሪሌሽን ለመመስረት ከዘርዓ ያዕቆብ ጀምሮ አምደ ጽዮን ሳይሆን ልብነ ድንግል በእደ ማርያም፣ እነዚህ ሶስቱ ንጉሶች በእደ ማርያም፣ ዘርዓ ያዕቆብ እና ልብነ ድንግል ሶስቱ ንጉሶች ኦፊሻሊ አግብተዋል። የሀዲያን ፕሪንስ ማለት ነው። ፒስፉል ሪሌሽን ወይም አሪፍ እንትን ለመፍጠር ነበር፣ ግን አልተሳካም። እሺ ከዚህ በተጨማሪም ያልተጠቀሱ እነ ባሊ፣ ሸርካ፣ ደዋሮ፣ ደን ፋታግር፣ አልአርባና፣ ባኒ ምናምን የሚባሉ የሙስሊም ዳይናስቲዎች ነበሩ። አሁን አዳልን ስንመለከት አዳል በሙስሊም በአምደ ጽዮን ሙሉ ለሙሉ ኢፋት ከተሸነፈ በኋላ በሙስሊም በዘርዓ ያዕቆብ ከተሸነፈ በኋላ በ14ኛው ሴንቸሪ አዳል ተፈጠረ ማለት ነው። እንዴት ተፈጠረ ከተባለ በኋላ ታሪኩን ላይ እናየዋለን። ግማሾቹ ኢፋቶች የተሸነፉት በቃ እሺ አምነናል ብለው ወደ ክርስቲያን እንትን አሉ። ግማሾቹ የተሸነፉት ግን ለአይሆንም የራሳችን ሌላ ሱልጣኔት እና አቋቋሟለን ብለው ኢፋቶች ናቸው። በአምደ ጽዮን ከተሸነፉ በኋላ የራሳቸውን አቋቋሙ፣ ምን የሚባለውን አዳል የሚባለውን አቋቋሙ ማለት ነው። ከዛ አዳል የት አካባቢ ተቋቋመ? ደከር የሚባል ቦት ሴንተር ላይ 1380 ላይ ሙሉ ነው ተቋቋመ፣ ወይም ሱልጣኔቱ ተመሰረተ። ከዛ ሀዳቂ ኢን ዘ ሰከንድ እና ሳላዲን ሰይፍ አራድ ላይ በጣም ሰይፍ አራድ ማለት የአምደ ጽዮን ልጅ መሰለኝ እና ሀዳቂን እና ሳድሪን የሚባሉ ሰዎች ላይ በጣም ያምጹባቸው ነበር። ነገር ግን በእሷ አዳል ደግሞ በጣም ስትሮንግ የሆነች በአህመድ ባዲሌ ነበር። ይሁንም እና አህመድ ባዲሌን በዘርዓ ያዕቆብ ተሸንፏል። በቃ በስንት ዓመተ ምህረት ባዲሌ የተሸነፈው? በ1445 ዓመተ ምህረት በቃ መሸነፍ ነው። ግን መጨረሻ ላይ ግራኝ ከመጣ በኋላ ንብለ ድንግል ከሞተ በኋላ በቃ ሙስሊሞች በተከታታይ ያሸነፉ ምናምን ብቻ እነሱ ዶሚኔት መሆን ጀመሩ። እስከ ልብነ ድንግል ግን ሙሉ ለሙሉ አሸንፈውን አያውቁም። ሙሉ ለሙሉ ሳይሆን ጭራሽ አሸንፈውን አያውቁም። ኦሞቲክ ስቴት ኢን ኢትዮጵያ ኤንድ ሆርን ኦፍ አፍሪካ ስንመለከት ኪንግደም ኦፍ ዳሞት እንመለከታለን። መጀመሪያ ዳሞት ደግሞ ከኦሞቲክ አካባቢ ከተመሰረቱ ስቴቶች አሁን ሱልጣኔት ሳይሆን ስቴት ከስልጤቶች የመጀመሪያው እና ኦልደስቱ
ዳሞት ነው። በሙስሊም የመጀመሪያውና ኦልደስቱ ሸዋ እንዳለ ሁሉ ይሄኛውም ዳሞት ነው ማለት ነው። እና አሁን እስካሁኑ የምስራቅ ሸዋ እስከ አባይ ምናምን ድረስ የአሁኑ ፕሬዘንት ቴሪቶሪ ያካትታል ማለት ነው። መቼ ኤግዚስት አደረጉ አይታወቅም። በወርቅ ሰፕላይ በአክሱማይት ፔሪድ ግን በወርቅ ሰፕላያቸው ይታወቁ ነበር። ለምን ዳሞት ሳውዝ ዌስት ነው። ሳውዝ ዌስት ነከፋ ምናምን ደግሞ የወርቅ ሪች እንትን ቦታዎች ናቸው። ስለዚህ ዳሞትም እዛ አካባቢ ስለሆነ በአክሱም ዘመነ መንግስት ዊች ሚንስ ከዛጉዌ በፊት የነበረው ከክርስቶስ ልደት በፊት ራሱ ጀምሮ እኮ ነው እስከ 700 ምናምን ድረስ ብቻ እስከዛ ድረስ የነበሩት በአክሱም ፔሪዮድ ጊዜ ራሱ ወርቅ ሰፕላይ ታመ ስለዚህ በጣም የጥንት ነች ማለት ነው ዳሞት። እና እንትን ስሌቭ ለአረብ፣ ለፐርሺያ፣ ለህንድ፣ ለግብጽ እና ለግሪክ ትሸጥ ነበረ። ግሬትነስ የደረሰችው ዳሞት በሞቶሎሚ ጊዜ ነው። ሞቶሎሚ ማለት ግንትናን ዳሞትን ግሬትነስ ላይ አድርሶ ሄዶ ደግሞ ወላይታን የምትባሏን ከተማ የመሰረታት ሰው ነው። ኪንግደሟን የመሰረታት ሰው ነው። ወደ ይኩኖ አምላክ ዲፊት አድርጓታል ዳሞትን፣ እና ወደ ክርስትናም ለውጧታል። ዲፊት አድርጓታል ማለት ዊች ሚንስ ገባር አድርጓታል ማለት ነው። በ1316 ዓ.ም አምደ ጽዮን ዳሞትን ድጋሜ ሙሉ ለሙሉ አኔክስ እንዴት ነው ይኩኖ አምላክ ማለት ነው። ፍሬንድ ሪሌሽንሽፕ ነበረው እና ሙሉ ለሙሉ ገባር ያደረጋቸው አምደ ጽዮን ነው። ይኩኖ አምላክ ያዛቸው፣ ወደ ክርስትና ለወጣቸው። በቃ ከዛ ሪሌሽን ኖርማል ሪሌሽን ቀጠለው ፍሬንድ ሪሌሽንሽፑን። ነገር ግን አምደ ጽዮን ሲመጣ ሙሉ ለሙሉ ገባር ነው ያደረጋት ማለት ነው። ትሪቢዩታሪ ነ እንድት ቢካም ትሪቢዩታሪ ቱ ክርስቲያን ኪንግደም፣ ለክርስቲያን ትሪቢዩታሪ ነው የሆነችው። እና ዳሞቶች ሽፍት ያደረጉ ለምንድን ነው ከቦታቸው ሽፍት ያደረጉት ከተባለ ሙስሊሞች ምን ሲያደርጉ ሙስሊሞች ሲሆን ኦሮሞዎች በኤክስፓንሽን ጊዜ ኦሮሞዎች ኤክስፓንድ ሲያደርጉ ዋና ከተማቸውን የዳሞትን ዋና ከተማ ወደ ላይ ወደ ሳውዝ ኦፍ ጎጃም አካባቢ አድርሰውታል ማለት ነው። ዳሞትን በዚህ እንጨርሳለን። ከፋ ላይ እንገባለን። ከፋ የታወቀ ታሪክ ነው። ጎጄብ ሪቨር ደቡብ የምትገኝ ቦታ ነች። ከፊቹ ይባላሉ ህዝቦቿ። ዋናው መሪዋ ማና መሪያ በሚርከቹ ይረዳ ነበረ። ታቶ የሚባል ታይትል ነበረው። ሚንጆ ክላን ናቸው። ማቱና ሚንጆ የሚባሉ ሁለት ደግ ዳይናስቲዎች ነበሩት እና በጣም ፌመሱ ነው ሚንጆ ዳይናስቲ። ሌላ በሰባት ሰዎች የሚካርቾ በሚባሉ ካውንስለሮች ይረዳ ነበር። አድሚኒስትሬቲቭ ሲስተሙም በፕሮቪነንሶች 12 ፕሮቪነንስ ነበር። ወደ 8 ፕሮቪነንስ አድርገው በክልል መምራት ዋና ኢኮኖሚያቸው አግሪካልቸር ነው። መሬት የንጉሱ ፕሮፐርቲ ነው። ዊች ሚንስ ግብር እየተሰበሰበ በግብር መልክ ነው የሚሰጥ ማለት ነው። ወይም ደግሞ የግብሩ ነው የንጉሱ ዋና ኢንካም። ትሬድ ሰፕሊመንታሪ ኢኮኖሚያቸው ነበር። ስሌቭ ካት ኮፊ ዋና ምንጩ ነበረ። ነገር ግን በ1897 በሚኒሊክ ሙሉ ለሙሉ ከኢትዮጵያ ጋር ተቀላቅላለች፣ ኢንኮርፖሬት ሆናለች። የመጨረሻዋ መሪ ታቶ ጋኪ ሰሪቾ ነበር። ወላይታን ስንመለከት ከሀዲያ በታች ሳውዝ ኦፍ ሀዲያ የምትገኝ ሀገር ነበረች ና ሳውዝ ኦፍ ሀዲያ የምትገኝ ነበረች። የመጀመሪያ ሜንሽን የሆነችው ዛጉዌ በኪንግደም ኦፍ ዳሞት ጊዜ ነበረ እና ሀዲያ እዛች የምትገኝ ቦታ ነበረች፣ ወላይታ ማለት ነው። እና የተመሰረተችው በሞቶሎሚ ነው፣ ወይም ደግሞ ከዳሞት ጋር ሪሌሽን ነበራት። ከዳሞት ጋር ሪሌሽን ነበራት ማለት ዳሞትን ፒክ ያደረሳት ሰው የሞቶሎሚ መጥቶ ነው ወላይታን ይመስል ቅርታ፣ ድምጽ ተዘግቷል። ከዛ በአህመድ ግራኝ ደግሞ ሙሉ ለሙሉ ኢንቬድ ሆነች። በአህመድ ግራኝ ያለ ሰው ሀገር የለም። እሺ፣ ከዛ ግን በሙስሊሞች ሙሉ ለሙሉ ከዛ በፊት ግን በሙስሊሞች ተይዛ ጭራሽ አታውቅም ነበረ። ካኦ ይባል ነበረ የንጉሳቸው ታይትል። ሶስት ዳይናስቲዎች ተፈራርጎ ወላይታ ላይ የመጀመሪያው የሞቶሎሚ የመሰረተው ኦሪጂናል የመጀመሪያው ሲሆን፣ ሁለተኛው ደግሞ ትግራ ይባላል። ትግራ የሚባለው እስከ 16 ሚድ ማለት 1550 ድረስ የመራው ነበረ ትግራ። ከዛ ከትግራ በኋላ ደግሞ ኩጫ መጣ። ኩጫ ደግሞ ከ15
ኩጫ እስከ 1550 ድረስ እንደዛ እንደዛ ነው። ብቻ ቲቸር ሲነግረን አሁን መጽሐፉ ላይ ያለው ኩጫ ብቻ ነው፣ ኩጫን ነው እስከ 1550 ድረስ መራ ያለ። ነገር ግን ቲቸር ሲነግረን ከኩጫ በፊት ደግሞ ትግረ የሚባል ዳይናስቲ እንደነበራቸው ይነገራል። ግን በቃ በመጽሐፉ እንስራ ካለ ችግር የለው። ከሞተው ለሚቀጥለው ኩጫ መጣ እስከ 1550፣ ከዛ በኋላ ደግሞ ሌላ ዳይናስቲ፣ ሶስተኛ ዳይናስቲ ስሙ አልተጠቀሰም፣ ሶስተኛ ዳይናስቲ መራት ማለት ነው። ኦኬ እሺ፣ ብቻ ትግራይ እንዳንረሳ። እሺ አሁን ቀጥሎ የምንገባው ሄጎሞኒ ኦፍ ክርስቲያን ሃይላንድ ኪንግደም ኢን ኢትዮጵያ እስከ 1529 ድሮስ የነበረው ማለት ነው። እንዴት ስንመለከት ክርስቲያን ኪንግደም ከ1270 እስከ 1529 ድረስ ኮንስታንት የሆነ ከሙስሊም ጋር ጦርነት ነበራት። ምንን ለማድረግ ዜላ ምን ለማድረግ ሞኖፖላይዝ ለማድረግ ማለት ነው። አምደ ጽዮን ደሞስት ኤክስፓንሽንስ ኪንግ እንዳልነው ነው። ቅድም ወደ ዳሞት፣ ወደ ፈላሻ፣ ወደ ጎጃም ብዙ ቦታዎችን ያሰፋ ሰው ነው ማለት ነው። እና አስራ ሁለት ሀያ አምስት ደግሞ ይፋትን ሙሉ ለሙሉ እንትን ብሎታል፣ አታካርጓታል። አቃዲን የሚባለውን የይፋትን መሪ አሬስት አድርጎታል ምናምን። ዋና እንግዲህ ይፋት ኃይለኛ የምትባለዋን ማለት ነው ዳይናስቲ አቃዲን ነበር የመጨረሻው። እሱንም አስሮ ምናምን እንትን ብሏል። በአስራ ሁለት ሰላሳ ሰባት ደግሞ ወደ ሀዲያ ምናምን አካባቢ ሄዶ ሀዲያ እንድትገብር አድርጓታል ማለት ነው ወደ ክርስቲያን። ነገር ግን ወደ ክርስትና አልተለወጡም ሀዲያዎች ከዛ ዋና ሀዲያ ለክርስቲያን ኪንግደም የማን ፓወር የሰው ኃይል በጣም የሚገኝባት ቦታ ነበረች፣ ሙሉ ለሙሉ የክርስቲያን ገባረ ምስከ በመሆኗ ማለት ነው። እና የተለያዩ ሱልጣኔት ኦፍ ኢፋቶች ማለት ነው አንድ ላይ ሆነው ዩናይትድ ሙስሊም ፍሮንት ኃይል ገጥሞት ነበር። አምደ ጽዮን ነው ዩናይትድ ሆኖ መጥተው እሱም መቼም ብቻ አሸንፎን አያውቁም። መቼም ብቻ በእሱ ጊዜ ዳዋሩን ያዘ ብዙ ብቻ በጣም ብዙ ሙስሊም ስቴቶችን እና ብዙ ሀገራቶችን የያዘ እሺ አምደ ጽዮን ከሞተ በኋላ አዳሎች በጣም እኛን ማለቴ በጣም ፍሪኩዌንትሊ ማስቸገር ኢንፍሉዌንስ ማድረግ ጀምሮ ነበር አምደ ጽዮን ከሞተ በኋላ። እሺ ለሁለት ተከፍሎ ነበረ ቅድም እንዳልነው። ግማሾቹ ክርስትናን እሺ ብሎ ተቀበሉ፣ ማለትም ደግሞ መማረካቸውን ያመኑ። ግማሾቹ ደግሞ ያላመኑት አዲስ ሱልጣኔት አዳል የሚባል 1380 ላይ መሰረቱ የሚለውን ነገር ቅድም አይተናል። ከዛ 1387 ላይ ኢትዮ ክርስቲያን እንትናም ከሞተ በኋላ ዲፊት ማድረግ ችለናል ማለት ነው አህመድ ግራኝም እና አሁንም አህመድ እንትና አህመድ አምደ ጽዮንም ከሞተ በኋላ ዲፊት ስናደርጋቸው ምን አይነት ቴክኒክ ተጠቀሙ? ጉሬላ አጥቅቶ ማጥፋት፣ አጥቅቶ መሮጥ ምናምን፣ እንደዚህ አይነት የፍርሃት የፈሪ ጦርነት ነው። እንደዚህ አይነት ጦርነት ከዛ በኋላ ለሰላሳ ዓመት ያክል ሬዚስታንሱ ትንሽ ጋብ ነገር አለ። ሀዳቂን በተለይ ከታሰረ በኋላ የሆነ ካሸንፈን ከጨረስን በኋላ ለሆነ ለሰላሳ ዓመት ያክል ጋብ ካለ በኋላ እንደገና በዘርዓ ያዕቆብ ጊዜ ከሰላሳ ዓመት በኋላ ደግሞ ቀጥለዋል ማለት ነው። ይሁን እንጂ በዘርዓ ያዕቆብ ጊዜ አህመድ ግራኝንም ዘርዓ ያዕቆብ ሙሉ ለሙሉ ገሎታል። ነገር ግን ዘርዓ ያዕቆብም በሙስሊሞች ነው የተገደለው ማለት ነው። እሺ በዘርዓ ያዕቆብ ጊዜ አጠቃላይ ምን እንደነበር ስንመለከት ዘርዓ ያዕቆብ በኢትዮጵያ የነገሰ ንጉስ ነው እና ከፍተኛ ኢትዮጵያን ከፍተኛ ፒክ ላይ ያደረሳት ንጉስ ነበረ። አሪፍ የሆነ ስታተስ የነበረው ሰው ነበረ። ሃይማኖቱንም ያጠነከረ ብቻ በቃ ሰላማዊ የሆነ የተረጋጋ ቢመጡም እያሸነፋቸው ማለት ነው። ነገር ግን ዲክላይ መሆን የጀመረችው ለምንድን ነው ከተባለ ክርስቲያን ከዘርዓ ያዕቆብ በኋላ ዘርዓ ያዕቆብ ሲሞት ቀጥሎ የመጣው ሰክሰሰር እንደ ዘርዓ ያዕቆብ ጠንካራ ስላልነበረ ሊወድቅ ችሏል ማለት ነው የክርስቲያን ኪንግደም።